የሚወደኝ ቁጥር 21 እሺ የሚወደኝ ትዛዜን ተቀብሎ የሚጠብቅ ነው የሚወደኝንም አባቴ ይወደዋል እኔም ወደዋለሁ ራሴን ገልጥለታለሁ እዚህ ጋር ይወለው ለአስቡ የሚወደኝ የቱን ትዛዛት ተበሉ አንድ አምስት ተቀበጥ አይደል አሁን የምትወዱት ነገር እንዴት እንደምታዘዙት ብላችሁ አስቡ በጣም የምትወዱት ነገር እንደምታዘዙት አንድ ወጥ ብላችሁ ነው ከጧስ ከማጣ ያንንም ታረጉት ስለዚህ የሚወደኝ ማለት የሚያቀኝ ማለት ነው ሲታዘዘው ማያቀው አሁን ግንኛ ግን ጌታን ሴፕተምበር 5 ትዛዝ 2 እንዴ አዘጀው ብለን በቀን የምንቆጥረው ታዘዝ የለም ህልም አይቼ የምትለው አይደለም ዝም ብለህ ስትኖር የምታረገው ነገር ነው ስለዚህ ኢየሱስ እኔ አባቴን አውቀዋለሁ አባቴን በፍቅሩ ኖሬ አይደለ የምኖረው ትዛዙ ምን አርጌ ነው ጠብቄ ነው ማለት እግዚአብሔር የትሪት አይደለም ይለው ማለት እግዚአብሔርን ስለሚያቅ የማንጸባረቀው የሱን ህይወት ነው ስለዚህ እኛም ወደዚህ ህይወት ነው ያመጣን ክርስትና ድገት ነው ከዛ የሚቀጥለው ይውላችሁ እንዳትሸጉል ካልቻላችሁ ውደቁ እዚሁ ተንፈራፈሩ ምንም ችግር የለም ምንገራችሁ ውድቅድቅ ብለን እዚሁ በቃ ስብርብራችሁ ምጠፋሻለን እስክንችል ድረስ ግን ለማወቅ ጣሩ ማወቅ ስትጥሩ ከዛ የሚቀጥለው ቀናችሁ ይለወጣል እቺ ደግሞ በአንድ ቀን ማወቅ ደግሞ ይሁን እንደ ዩኒቨርሲቲ 5 አመት አይደለም በአንድ ቀንም ልባችሁ ካወቀት ታምራቱ ይመጣል ማለት ነው ልክ እንደ መዳን ማለት ነው አሁን መዳን ልክ አንድ ቀን አውቀን አይደለ የፓስቱንም ዘመናችንን ገለባብጠን ይወጣ ነው ስለዚህ ስቲክ አድርጉ ማለት ነው በቃ ራሳችሁን ምንም የምትፈሩት ሰው እኮ ራሱን ስለሚፈራ የሚደባብቀው ብዙ ነገር የሚሻውደው ስለሚፈራ ነው ለምን ኢንሴኩሪቲ አለው በወድቅስ ምን አለኝ ስለዚህ ጠንካራ ነኝ ድል ነኝ ብሎ የሚያዘው ለመኖር ስለማያስብ ምንም የለም የሚጠብቅ የሚያኖር እግዚአብሔር ነው ምንም ችግር የለም የፈለከውን ብትሆን የሚጥል ነገር የለም ስትታመን ራስን መግለጥ ጀምራለህ ግን ስትሸወድ ግን ህይወትን ምን ጀምራለህ ዲፌንድ አጥር ማጣት ጀምራለህ ምክንያቱም አለማስደፈር ለምን ሃይድ ማድረግ ጀምራለህ ስለዚህ ራሳችንን እንድንሄድ የመጀመሪያው አባት ስላንተ ያለውን ፍቅር ማወቅ ግዜ ወሰደ ከዛ እሱን ካወቃችሁ በኋላ በቃ ዓለም ገባላችሁ በዚህ ዓለም ትኖሩ ሰማይ ትኖሩ እንኳን አይለኝም ወነዴ ነው ሲወል ቢኖሩ ትደስተበታላችሁ እኔ በርቶልኛል ነው ነገር በጣም ውስጥ የሆነ ነገር ድጋግሞ ይነግረኛል ማለት ከዛ አንዳች ነገር ከኔ ጋር መሰረት የሌለው ነገር ልናገርም ላውራም አልፈልግም ስለዚህ የመጀመሪያው ነገር ማውራው የመጀመሪያው እግዚአብሔር ፍቅር በውስጥ የተቀመጠውን ያየውን ይሄን ነገር መኖር ፈልጋለሁ ስለዚህ አባቴ የሚያየውን ነገሮች ሁሉ አባቴ የሚያደርጋውን ነገር አደርጋለሁ ሲባል ምን ሲያደርግ ተባለው ልክ ተፈጥሮ አባታችን ነው ሁላችንም አባታችን የሚያደርጋውን ነገር እናደርጋለን ግን ሲያደርግ ስላየን ግን ትላንትና ማሞ ይባል አባት አለኝ ምን እንዳደረገ ቢያላስብ ግን የሱ እውቀት ነው ወስጣለ በቃ ላይ ዲፎልት አደረገዋል ስለዚህ ይሄ ማሞ ልጅ ነው መስማም ይላል ማለት ነው የኔ ወንድም ግራኝ ነው እጁ ልጅ ወለጆ ግራኝ ነች ነው ምላል ለምን በዚህ በዘሩ ያስተላልፈባት ነገር እንደዚህ ትቆርሳለች ማለት ነው ስለዚህ አሁንም እግዚአብሔር ውስጥ ያለ ነገሮች ሁሉ እኛም እንደዚህ ነው የሚገለጠው እስኪ አባቴ ግራኝ ነው ብያ ለምድም ማለት አሁንም እግዚአብሔርን ኮፒ አድርገ ተባለ ኮርጅ ማለት አይደለም የሱን ህይወት መጀመሪያ አወቀው የማታቁት መንፈሳዊ ነገር በውጭ አይ ትሬንድ አድርገ ብንኖረው እንረሳዋለን ስለዚህ አንዳንድ ሰዎች ድሮ እኮ ጥሩ ታዛዥ ነበር አሁን ግን ይልም ይባለው አስለምደነው ስለመጣን በነፍሳችን ስለለመድነው በውስጣችን በዚህኛው ዓለም ላይ በሚንለምደው አይነት መንገድ ስለለመድነው ውስጣችን ሳይገባ ማለት ከዛ ምን አሉት እዚህ ጋር የጠየቀው ደቀ መዛሙርት መልስ የመለሰውን ጌታ ላሳያቸው ከዚያም ያስቆሮቱ ያለው ነው ይሁዳ ጌታ ወይ ታዲያ ለዓለም ሳይሆን ራስህን ለኛ የምትገልጠው እንዴት ነው አለው ኢየሱስም እንዲያለው የሚወደኝ ቢኖር ቃሌን ይጠብቃል አባቴም ይወደዋል ወደ እርሱ እንመጣለን ከእርሱ ጋር እንኖራለን የማይወደኝ ቃሌን አይጠብቅም እኔ ይህን የምትሰሙት ቃል የላከኝ የአብ ነው እንጂ የእኔ አይደለም አሁን ከእናንተ ጋር እያለሁ ይህን ሁሉ ነግሬያችኋለሁ አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል እኔ ነገርኳችሁን ሁሉ ያሳስባችኋል አሁን እዚህ ጋር ተመልከቱ ግለጥልኝ አለው ኢየሱስ መጣና ቃሌን ይጠብቃለሁ ግለጥልኝ ነው ቃሌን የሚጠብቅ ቃሌን የሚያደርግ ምን ያደርጋል ይወደኛል
ከዛ እኔም አባታችን መተን እሱ ጋር ኖራለን የማይወደኝ ማለት ምንድነው ማንንም እግዚአብሔርን አይወድም ብሎ ማለት ነው ከእግዚአብሔር እጅ ውጭ ሌላ እውቀት ያለው ሰው ማለት ከእግዚአብሔር ብርሃን ውጭ ሌላ እውቀት ያለው ያንን ነገር ደግሞ ሳቋርጥ የሚታዘዝ ሰው ማለት ነው ስለዚህ እሱ የአባት ፍቅር በውስጡ የለም እናንተ ግን አሁን እኔ እንዲገለጥላችሁ ካስፈለገ እኔ መገለጥላችሁ በነገርኳችሁ እውነት ውስጥ ነው ስለዚህ አለ አሁን ለእናንተ ለልጆቼ ይሄ ዓለም ማቀው ግን ቤተክርስቲያን ውስጥ ተወለዱ ለእያንዳንዳችን ለአማኞች የተሰጠን መንፈስ ቅዱስ መጥቶ ግን እውነቱን ሁሉ ምን ያደርጋቸዋል አያችሁት አሁን ማስተማር ጀመረ ማለት ነው አሁን እናንተን ቲች ያደርጋቸዋል ወደዚህ አይነት ብርሃን ውስጥ ያስገባቸዋል ከዛ ወደ ማወቅ ተመጣላችሁ አባታችሁን ወደ መገለጥ ነው ወደ ማያይ ተመጣላችሁ ከዛ በኋላ ታላላችሁ ከዛ ምናላችሁ የዚህ ዓለም ገዢ ይመጣል በኔ ላይ አንዳች የለውም ያ ማለት ስለሞቱ ስለሚሞተው ነገር ሲናገራቸው ወደ ሞቱ ሲሄድ አላችሁ የዚህ ዓለም ገዢ አንጠልጥሎኝ ለመኖር እየፈለኩ እየገደለኝ አይደለም አላችሁ እኔ አባቴን እንደምወድ አላችሁ አባቴን ማን እንደማረክ እንደምወድ ባለኝ ሐሳብ ውስጥ ሞት ቢያመጣ ሲወል ቢመጣ ታዝዤ እንደምከብር ስለማቅ መታዘዜን ለማሳየት ነው እንጂ ባለም ተሸንፌ ስለዚህ ፍቅሩን አቀዋለሁ አባቴ ያለኝ ነገሮቹ ለውርደት እንደማይሸጠኝ ምን አረጋለሁ አውቀዋለሁ ስለዚህ እንዳትሸወዱ የዚህ ዓለም ገዢ ይመጣል አንዳሽ በኔ ላይ እኔ ግን ወደዚህ አይነት ችግሩስ ምገባው በአባቴ መንደር ነው ማለት ስለዚህ ዓለም ሁሉ አባቴን ምን እንዲያደርግ እንደምወድ ያውቃል አያችሁ መስቀል ላይ ሲሰቀል ዓለም ሁሉ ምን አወቀ ማለት አባቱ ምን እንደሚያደርግ እንደሚወድ ለአባቱ ፍቃድ ከስሜቱ ከህይወቱ ሁሉ በላይ ያውቃል ስለዚህ ያን ማለት እርሱን ነክሶ አይደለም እንጣለው አባቱ ለሱ ያለውን ፕላን ጠንቅቆ እስከመጨረሻ ያውቃል በአባቱ በምንም አይነት መንገድ ውስጥ ሉዝ ማድረግ እንደሌለ ያውቃል ምንም የሚያስፈራ ነገር የለም የሚያስፈራው ነገር ከእግዚአብሔር ውጭ የምትወሩት ህይወት ነው ስለዚህ ዛሬ ልክ አባቱን ሰው ሲያውቅ ይሄንን አይነት ኮንፊደንስ ሊመጣው አሁንም ሁልጊዜ ጥሩ ነገሮችን ሁሉ አምጣልኝ የምትሉት በዚህ ነገር እግዚአብሔር ለማወቅ ስለምትፈልጉ ነው ግን እግዚአብሔርን ማወቅ ማለት ከዚህ ከምንኖረው ስጋ ህይወት ሁሉ በላይ የጸና ፍቅሩስ መገኘት ማለት ነው ስለዚህ እግዚአብሔርን እንደማውቀው አውቀዋለሁ እኔ ታዘዋለሁ ስለዚህ ቀደም አብዲ ያምዳን በበልን ክፍል አንደኛ ዮሐንስ ምዕራፍ 2 ቁጥር ስንት ነው 3 ላይ አይደለ በስትታዘዙ ወይም ስታደርጉ ያልኳችሁ ነገር ስታዘዙ ወይም ደግሞ ህጉን ወይም ደግሞ ቃሉን ስትጠብቁ እኔን ማውቃችሁ በዚህ ምን ያደርጋል ይገለጣል ስለዚህ ዛሬ የምንኖረው ውልቀን ዴሊ ቀሎን የምናደርገው ነገሮች ሁሉ በደንብ በመናቀው ነገር ነው እዚህ አባታችንን ምን ይላል ለማወቅ እንሰራለን እዚህ ማውቅ ውስጥ ነው ፍቅር ውስጥ የፍቅር ግንኙነት መጣው ፍቅራችሁ ከጥን ከበፊቱ ይልቅ በእውቀትና በማስተዋል ምን እንዲያደርግ እንዲጨምር ይላል አይደል ስለዚህ ሪቨሌሽን ኖሌጅ ካልጨመርላችሁ ያባታችሁን ፍቅር ላይ እምነታችሁ መጣል አትችሉ እምነታችሁን እሱ ላይ ስታደርጉ ከዚያ እሱን ነገር ማድረግና መኖር ጀምሩ እግዚአብሔር ለናና ለእያንዳንዳችን ያለውን ጥልቅ የሆነውን ፕላን እና በጣም ደስ የሚያሰኝ ህይወቱን እና ፍቅሩን እናቀው ታዘነውን ቴስት እናደርገው ህይወት እየመረረን እያሰቀኝ ያለነው የምናቀው የታዘዝን ስለዚህ እቺን አለ በደንብ እናቃታለን ለምን እሷ አለችንን ስለምንታዘዝ ስለምናደርግ ያሰቀየው ስራ ሰራው እንትኖንኩኝ ምን አገኘው ያለ ምን ነው ለዚህ ታዘዝነው አደረግነው ምን ፍሬ የለው ግን ዛሬ ሁላችንም በዚህ 2014 ላይ በመንፈሳዊ ህይወት ለመጨመር ራሳችሁን አዘጋጁ ይሄ ሪቨሌሽን እንዲመጣላችሁ በልሳን በእግዚአብሔር ቃል ብርሃን በደንብ አርጋችሁ ራሳችሁን አሳድጉ ከዛ ይሄንን ማሳደግ ስትጀምሩ ስለራሳችሁ ትክክለኛ ግንዛቤ ወቀጥናችኋል ከዛ የምትሽቱን ጤናማ የሆነውን ነገር ወደ ማድረግ ትመጣላችሁ አሁን ግን እንዴት አርገን እግዚአብሔር አባታችን ያለን ነገር ያንን ነገር ለመኖር አቅም ያጣነው ሌሎች ነገሮች እኛን ምን አርገው ማለት ነው ኮንትሮል አርገው ስለያዙ እዚህ ምን አቀው ይሄን መንገድ ያን ሲስተም ነው ያን መርህ እዚህ ይሄን ታዘ እንዴት ፍሬያማ ነው ማለት እዚህ ሁላችንም የምናወራው የምናቀው የምንጸልየው የምናቀው ንቀት ብቻ ነው በዚህ ምን ተጀጎዳንም ተቸገርን ምን ነው እኛ የፈጠርነውን ህይወት ነው እኛ ምን ለመድነውን ህይወት ነው ጉዳትንም ሀዘንም ላልሰማ እዚህ እኛ የፈጠርነውን እኛ ለመድነውን ህይወት ከመኖር ይልቅ አዲስ የህይወት አቅጣጫ ለመጨመር ካስፈለገን
የመጀመረው በዚህኛው አመት በእግዚአብሔር ቃል እውቀት ለዚህ ነው ሲበሉና ሲጠጡ ለሚበሉትና ለሚጠጡት ነገር ሲጨነቁ አይቶ ጌታ መጀመሪያ መንግስቱን ፈልጓላቸው አለ ሁሉ ነገር በእግዚአብሔር ፕላን ውስጥ ለእናንተ ምን አርጓል ማለት ተቀምጣ ስለዚህ እሱን ከመጸላችሁ ስለ ኑሯችሁም ስለ ነጋችሁም ስለ ህይወታችሁም ሁሉን መልስታክ ለዚህ ነፍስ ደግሞ ሪዝን ይፈልጋል ያንን ነገር ደግሞ ምክንያታዊ ነገሮችን ከልባችሁ ማግኘት አለባችሁ ነፍሳችሁ ተስማንጂ ታርፋለች ምንም ችግር የለም ማለት ስለዚህ ነፍሳችሁን ፊድ ማድረግ አለባችሁ ትሩዝን ማለት ነፍስ በመክንያት ነው አይደል ኦ ይባል እግዚአብሔር ደግሞ ምክንያትን በደንብ ያስረዳል ተንትኑ ያስለምል ጻጥበል አይለም እግዚአብሔር እንዴት እንደምትድን ባህሩ እንዴት እንደምታሸነፍ ኦ አብርሃም እንዴት ነው ወልዶ ሲል እግዚአብሔር ለዚህ ያስረዳዋል በደንብ ያስረዳዋል ይሄ አላዘር ነው ሲወርሰኝ ብሎ ሲል ይሄ ነፍስ ጥያቄ ያለማወቅ ጥያቄ ነው ወጥቶ ተዋክብትና አሽዋን ያስቆጠረ እግዚአብሔር የሚያርጉታል ነፍሱን ያሳርፈዋል ዛሬም እናንተ ያለ ሪቨሌሽን የሚኖር ክርስቲያን ግን ለነፍሱ ምን መልስ ያመልሳል ምንም መልስ የለውም ለምን ምናቀው ነገሮች ሁሉ ብዙ ነገር ሊመጡብን ይችላሉ ማለት ግን ለነፍሳችን መልስ የሚሆን ውስጣችን የሚተከል እግዚአብሔር ቃል ያስፈልጋል ጌታ ይመስገን ተነስተን ኑሯችን እንዳንበጠብጥ ተነስተን ብዙ ነገር ላይ ጠላት እንዳን ልንገራችሁ የመጨረሻ ጠላት ለራሳችሁ ራሳችሁ ናችሁ እኛ ወሰነው ሳኔ ብዙ መከራ ያበላል ስለዚህ ለራሴ የማይገባኝን ነገር እንዳላርስም እና እንዳልናገር የሚጠቅመኝ ነገር የሚያስተምረኝ አባት አለ ጌታ ይመስገን ሌላው በ2004 አሳት የራሳችሁ ሰላም እናንተ ውስጥ አለ ሁኔታ እንደፈለገ ሊቀያየርና ሊሆን ይችላል እናንተ ግን በሰላማችሁ ቀጥሉ ሁኔታ ከእናንተ ውጭ ያለ ነገር የፈለገውን መልክ መያዝ ይችላል በፈለገው ቋንቋ በፈለገው ስፒድ ሊሄድ ይችላል በፈለገው ወሬና በፈለገው መናወጥ ሊገጥ ይችላል ግን እናንተ በሰላማችሁ መኖር ይችላላችሁ ሰላማችሁን ጠብቁ የሰላም አምላክ ከእናንተ ጋር ነው ለዚህ ነው ኢየሱስ ስትኖሩ ስትሄዱ ስትወጡ የምትኖሩበት ዓለም በሚገርም አይነት ረብሻና ነውጥ ውስጥ ሊሆን ይችላል ከእናንተ ውጭ ያለ ነገር እናንተ ግን ሰላሜን ምን አርጋችኋለሁ ወክ በዚህ ሰላም ምን አርጉ ማለት ወክ አድርጉ ሂዱ እብን በአካላችሁ ላይ ያለው ህግ እንኳን በመርከብ ውስጥ ሄዱ የምትኖሩበትን መርከብ ሊናወጥ ይችላል ግን እናንተ በፒስ በተሰጣችሁ ሰላም ምን ማድረግ አለባችሁ መኖር ይችላል ስለዚህ ወይን አትረብሹኝ ባክሙና ብላችሁ ከውጭ አይደለም ሁሉ የፈለገው መንገድ ይችላል ያንንም ትቋጥሩ አልጠራችሁ ግን ሰላም ምን አርጓችኋል ተሰጥቷችኋል ስለዚህ ሰላማችሁን ወክ አድርጉ አካባቢያችሁ ላይ አትጨቃጨቁ የእናንተን ሰላም ይቆርስ የለም እግዚአብሔር ሰላምን ምን አርጓችኋል ስለዚህ ይህንን ዓለም እባካችሁ ብላችሁ ለምኑ ሰላማችሁን ጠብቁ በህብረቱ ስትሆኑ ወይም ስትቆዩ ሁሉን ነገር መለወጥ የምትችልበትን አቅምና ጉልበት መፍጠር ትችላላችሁ በህብረቱ ውስጥ ስትኖሩና ስትቆዩ ሁሉን ነገር መለወጥ የምትችሉበትን አቅምና ጉልበት ታገኛላችሁ ሌላ ሐሳብ ደግሞ ምነግራችሁ ጌታ ነገረኝ ነገር ናችሁ እንደመልእክት ማለት ከዛ ሌላ ደግሞ በህብረ በመገለጥ ውስጥ ወይም በህብረት ውስጥ ስትቆዩ ደግሞ ያጠቃሚ ነገር 2000 በጊዜ ወይም በዚህ ዘመን ውስጥ እናንተ አድራጊ ትሆናላችሁ እናንተ የምትፈልጉት ነገር አድራጊ ትሆናላችሁ ተጽኖ ፈጣሪ ትሆናላችሁ ግን ብርሃንን ከሌላችሁ ግን ጊዜው የሚያመጣው ነገር ብቻ እናንተ ላይ የሚያደርጉባችሁ ስለዚህ ምን እንደታጋላችሁ ማተው ወይኔ 2014 ጦርነት ያላችሁ ጻልያላችሁ ወይኔ ኢኮኖሚ እንደዚህ ሆነ ታላችሁ ዓለም ያደረገባችሁ ነው ማተው ያለምን ውጫዊ ነገር ያደረገውን ነገር ተቀበል ነው ማተው ግን ሪቨሌሽን ኖሌጅ ካለን ግን ዓለም ላይ የሆነ ነገር ማድረግ ህይወታችን ላይም አድራጊ እንሆናለን ስለዚህ እኛ ያደረግነው ነገር ደግሞ ለኛ ተቀበል ስለዚህ ይሄን ነገር ደግሞ ጉልበት ያስፈልጋል ለማድረግ አይደል አቅም ያስፈልጋል ስለዚህ ሁሉን ነገር ይሄን ተመሩ ሌላው እነተኛ ብርሃን ሲኖራችሁ ገንዘባችሁን ያላችሁን ማንኛውንም ነገር በትክክለኛው ዕውቀት ማስተዳደር ትችላላችሁ እግዚአብሔርም ነው እኮ የማኔጅመንት አባት አይደል ሁሉ ነገር ማኔጅ ሮንግሊ ማኔጅ እንድናደርግ አንድ ቀን አንድ ወንድም ጠየቀኝና ገንዘብን ማኔጅ ስለማድረግ ምን ታስባለህ አለኝ
ከዛ ነው እግዚአብሔር አስተማሪ ልንገር ዓለም ውጭውን ነገር ነው ማኔጅ ማድረግ የሚያስተምረ እግዚአብሔር ግን ማኔጅ ማድረግ የሚያስተምረው ራስህን ነው ገንዘብ ምንም ማኔጅ አረከው አላረከው ምንም ፈጠረው ነገር የለም ግን ራስህን መጀመሪያ ማኔጅ አርክ ስለ ገንዘብክ አንተ ራስህን ማኔጅ አርክ ስስተኛ አትሁ ለጉራ አትኑር የገንዘብን ዓላማ አወቀው ስለዚህ የሆነ በገንዘብ የሆነ አድርገ የሆነ ክብር አገኘው ብለህ አታስብ ራስን በትክክል ማኔጅ መታረክ ሆነ ገንዘብን በትክክል መጠቀም ትችላለህ ግን ራስን ማኔጅ ካላደረግን ብዙ ነገር አድርገበት ወድቃለህ ለምን ገንዘብ አንተ እንዳለው እውቀት ስለሚደረግ የፈለገ በአካውንቲንግ ብታስቀምጠው አንተ ካልተስተካከለ ማብረሻ ይቀርም ለምን ግሪድ ካለብክ ስግብግብነት ካለብህ የተለያየ ነገር ካለ ያንተ ዲስትራክትድ የሆነ ባህሪ ገንዘብስ መግባቱ እዚህ ራስን ማኔጅ ካረክ ግን አንድ ብርዋን 100 ቁልጥ ተቀምጥ ይችላል ለምን ምንም ተክክለኛ እውቀት አለ አራስ ለራስ ደብነስ ይሄን ብር ብራይት ፐርፐስ ለትክክለኛ ፐርፐስ ነው ግን አላማ ተብሎ አንተ ሽሮ ስለበላ ማኔጅ ማረክ አይቻለም ፈራሁ እንጂ ገንዘብ እያሰቃየህ ነው እንጂ ማኔጅ ያረከው እግዚአብሔር ደግሞ እንደዚህ አይደለም ስለቆጠብክና ስለች ስላበሰስክ አይደለም ፕሮስፔሪቲን ብዙ በመጠ በመረበጅና ውድ ነገር በመግዛትም አይደለም የሚገባህን ትክክለኛውን ህይወት መኖር የምትችልበት ነፃነት ሲኖርህ ማለት ነው። ስለዚህ ማኔጅ የሚደረገው አንተ ነህ እንጂ ጉሳዊ ነገርማ አንተ ነህ ማኔጅ የምታደርገው። ስለዚህ ዓለም ግን እዚህ እንዲያትበል አስፈራራ ተባለ። ከዛ እግዚአብሔር መስክ እግዚአብሔር ደግሞ እንደወደድክ እንዳመንከው ነው ማለት ነው። በቀን ጥጧት ቁርሴ በ1 ሚሊዮን ብር ነው መብላት ፈልጎ ካለ ካመንክ የ1 ሚሊዮን ቁርስ ይበላ እግዚአብሔር ሰጣል ማለት ነው። አይደል እንዴ? ረበስ ነው ይሄ አንተ እምነት እንደምነት ነው ማለት አይደለም ሸንኮራ እየበላ ነው ብትል እግዚአብሔር ምንም አይልም ያመንከውን እየበላ ትኖራለህ ማለት በዚህ አይደል ማኔጅመንት ማኔጅመንቱ አይደል ማለት ማኔጅመንቱ አንተ የምታቀው መኖር ማለት ነው ስለዚህ ትሩ ኖሌጅ ሲኖርህ ገንዘብን በትክክለኛው ነገር ማኔጅ ትሰጠዋለህ አትሳሳለትም ለምን ከፍርሃት ነፃ ስለሆንክ ከዲስትራክሽን ነፃ ስለሆንክ አጠዋለሁ ሄዳለሁ ክብሬ ነው ዝናዬ ነው ህይወቴ ነው ምናምን የሚለውን ነገር ካንተ ይጠፋል ከዚህ ስካል ተለየ ድረስ ገንዘብን ማኔጅ ማድረግ አትችልም። ስለዚህ ዓለም ገንዘብን ማኔጅ እንድታደርገው የሚያደርግ አሰስተው ህይወት የለህም ብሎ አስፈራርቶ ነው። ስለዚህ በዓለም መንገድ ማኔጅመንት የለም። በዚህ አትማሩ። እናንተ መጀመሪያ ማኔጅ ማድረግ አለባችሁ ራሳችሁ። ጤናማ ከሆንክ ምንም ክብር ከሌለብህ ከገንዘብ ጋር ምንም የተያዘ ነገር ከሌለብህ you are free። ማትፈራው ማትጨነቀው በሱ ሞት የማይሰማ ክብር የማይሰማ ከሆነ you are free። እንዳንተ ማኔጀር የለም ማለት ምን ቁሳዊ ነገር ምን አስፈራማ አንተም ሳትኖርኩ ገና መጣ ከዚህ ዓለም ቆፍራ ባገኘው ነገር ምንድነው ነፍስ ውጪ ነፍስ ግን ደስ የሚለው ስትሄድም በባዶ ወገን ነው ተሄዶ ብላል ማለት አይደል እንዴ በባዶ መጣ አይደል ጨርቁንም ያለበሰ ሰው ነው ስትሄድም ጨርቁንም ያለበሰ የምትገኘው ምንድነው ማለት ምንም ዋጋ የለውም አንዳች ነገር ይዘም ተሄዶ የለም ስለዚህ ላይ ከምትፈለውና መጣው ካገኘህ በቃ ከዚህ በላይ too much ማሰብ አያስፈልግም ሳይንሱ ይሄ ነው ማለት ይሄ የሄብሮን ሳይንስ ነው። ከእውነተኛ ህብረት ውስጥ የወጣ ስኬት ሀዘን የለበትም። መሰረት አለው። ከዛ የሚቀጥለው ደግሞ ደስ የሚለው ከጥቂት ጀምሮ ምንም የሚያደርግ ነው ኢንክሪዝ የሚያደርግ ነው። ከህብረት ከእግዚአብሔር ብርሃን የወጣ ስኬት አያቋርጥም። ሀዘን የለበትም። ቀጥሎ ምን የሚያደርግ ነው የሚጨምር የሚሄድ ነው መሰረት አለው ማንንም ሰው ሊነደው አይችልም ከብረቱ ሲወጣ ማለት ማንንም ሰው ሊነቀንቀው አይችልም ሁሉም ነገር ራስን ከማወቅ ራስን ከመረዳት ግን ሰዎች ከዚህ ከእግዚአብሔር ብርሃን ውጭ ወይም ከዚህ መገለጥ ውጭ የፈጠሯቸው ስኬቶች ግን ሀዘን አለባቸው ለምን ከሰው ልጅ ደም ሁሉ ጊዜ በሰው ልጅ ደም ውስጥ ዲስትራክሽን አለ ቀጥሎ ያታግላል ከነያ ደግሞ ቡግ ብሎ ምንም የሚያደርግ ነው እየጠፋ ምድር አንዴ ትልቅ ይመስላል ሁሉ ነገር ላይ በሰርችም ብትሉት በቢዝነስም ብትሉት በኤኒቲንግ ብትሉት የመጀመሪያው ቡም ብሎ የሚመጣ ነገሮች ሁሉ እንደሚደበዝዝ ወቁት ስለዚህ ዓለሙ ሁሉ ጊዜ የሚያስፈራው በትልቅ ነገር ነው ግን መሰረት ያለው ነገር ደካማ መስሎ ጀምራል ግን ካደገ ማንም ይለቀንቀው ስለዚህ እግዚአብሔር መንግስት ምን ትመስላለች ዘርነ ትመስላለች ስትጣል ህይወት ያለባት ነገር ነች
ካደገሽ በኋላ ነው የሚለው አይደለ? ካደም ትረሳለች ካደገሽ ፕሪንሲፕሉ ከጤንስ ጀምራል ነው የሚለው መሰረቱ ከዘር ይጀምራል ግን ህይወት ያለበት ትሩስ ስለሆነ ያድግና ብዙ ወፎች ምን አርጋለች መጠለያ ትባለች የጊዜውን ተጠብቃ ማለት አሁንም መንፈሳዊ ነገር ከሲድ ይጀምራል ከዛፉ አይጀምርም ማለት ግን የቸኮለ ሰው ትልቁን ዛፍ ይዛል ትልቅ ነገር ፍሬ ይሮሮታል ፍሬው ላይ መንጠልጠል አይደለም እዚህ እግዚአብሔር መንግስት ቀስ ብላችሁ እና በዚህ 2014 ላይ ሰው ሁላችንም እንደ ሄብሮን ቤተክርስቲያን በጣም ተረጋግታችሁ የእግዚአብሔርን ቃል ብርሃን በእናንተው ስለማሳደግ ሂዱ ሐዋርያ ሥራ ላይ ትዝ ይላችኋል ገና ሲጀምር ቁጥር ይጨምራል ነበር አልተባለም ቸርች ፎቅ ሰሩ አልተባለም ሶስት አራት ጊዜ ተጠቅሷል የእግዚአብሔር ቃልም ያድግና ይጨምራል አያችሁት የእግዚአብሔር ቃል ምን ያድግ ነበር ያ ማለት በቅዱሳን በእያንዳንዱ ህይወት ውስጥ ሬቨሌሽን ምን ያድግ ነበር ይጨምር ነበር ከዛ ሬቨሌሽን እየጨመረ ሲሄድ እነሱም ርስታቸው ፊዚካሊ እንኳን ራሱ ሪች የሚያደርጉት ነገር ምን ያደርጋ እየሰፋ ይላል አንድ ነገር ገባ ፊዚካሊ እንኳን የሆነ ቦታ ላይ ለመدرس መጀመሪያ ሰው ስፒሪቹዋሊ ማደግ አለባቸው በእስራኤል ዘንድ በጣም ትላልቅ ከተማ ኃይለኛውን ከተማ የወረሱት ስፒሪቹዋሊ ቢልድ የተደረጉ ሰዎች ናቸው ትላልቅ ከተማን አልፈው ግን ያለ ሬቨሌሽን የሚሉ ሰዎች ግን ጫፍጫፋን ይዘው ሰማቸውም ጠፍቷል እየተጨፈጨፉ እየተደበደቡ ግራ እየተጋቡ ይኖሩት ለዙ እና ጌታም ርስቱን ከያዛችሁ በኋላ በመካከላችሁ ያሉትን ሰዎች አባርሯቸው የሚለው ለጥቅማቸው ነበር ለምን የእግዚአብሔርን ቃል ታዛችሁ ገባችሁ እዛ ምድር ላይም ደግሞ በበረከታችሁ ላይ ስቲክ አርጋችሁ ምትወሩት በሬቨሌሽን ኖሌጅ ነው ስለዚህ ከመካከላችሁ ሰዎችን አባሩ ለምን እንደማይባሩ እንዳይበሉባችሁ አይደለም ከነሱ ሮንግ ላይፍን ምን እንድታደርጉ አዳፕት እንዳታደርጉ ያን ሮንግ ላይፍ አዳፕት ካደረጋችሁ ከዚህ ኮኔክሽን ትቋረጣላችሁ ከዛ በዛው ከተመረዙና የዝን ዓለም ትሬን ታደርጉና ከዛ ካላችሁ ላይ ትንተነጠቃል ትባራላችሁ ለምን ስትሬንግዛችሁ ይጠፋል ምን ያህል ርጅ ብዙ ብትሆኑም በኋላ ማንኛውም ችግር ነቅላ በለም ወደ ፍራት ትገባላችሁ ሀብታችሁን ማኔጅ ማነቀታችኋል ኑሯችሁን ማኔጅ ማነቀታችኋል ለምን ከስፒሪቹዋል ስትሬንግስ ዲስኮኔክት ሆናላችሁ ስለዚህ በርስታችሁ ላይ መቆመጣችሁ ነው ከዛ ራሳችሁ ፈርታችሁ ለቃችሁ ትወጣላችሁ ያን ላይፍ አዳፕት ካደረጋችሁ ስለዚህ አሁንም እኔ እናንተ አባር የሚል ሰውን አይደለም ፌስቡክን ፖለቲካን አናነ ሰዎች ዶክተር አቢ ከሚሰራው በላይ ነው ፖለቲካ የምታወሩት ማለት ስራችሁ ካልሆነ ምን አገባችሁ እናንተ ምንም ማይጠቅማችሁ ነገር ጊዜ ብትወስዱት የራሳችሁን ዘመኑ አስበላችሁ ይባላል ሁሉ በስራው ላይ በተኩል ይደርሳላችሁ ስለዚህ የማይገባ ስራ ያለውነ እንዲያው ማን ነው የነገረኝ ልንገራችሁ ኮንሰርን እና ኢንፍሉዌንስ ብሎ ማለት ነው። ኢንፍሉዌንስ ማለት ዛሬ አንተ አድርገው የሚጠቅመህ የህይወት አቅጣጫ ማለት ነው። አሁን ጧት ተነስተ ልጆችን መመገብ፣ ቸርች መምጣት፣ ልብስ ማጠብ፣ ሰውነት ማጠብ፣ ስፖርት መስራት ያ ያንተ ኢንፍሉዌንስ ነው። በእጅ ነው አድርገው ውጤት ታመጣበታል። ኮንሰርን ደግሞ ማደርስበት ምንም ማታረገው ብታውራውም ባታውራውም ያንተ ድርጊት ማይገው። አሁን ፖለቲካ የኛ ኮንሰርን ነው። ብታወራው ምንም ተሰራው ነው ያለው ስለዚህ ሰክሰስፉል ሰዎች ከኢንፍሉዌንሳቸው ጀምራሉ በምድር ላይ ደግሞ የሚወርቁ ሰዎች በኮንሰርን ይኖራሉ ተብሎ ለምን ማያገባ ማይደርሱበት ጧት እስከ ማታ ምንም አይጠቅማችሁ አድርጎ እማታደርጉት ነገር አታውሩ ማውራት ያለባችሁ እናንተ አድርጋችሁ ምትኖርበት ይሁን ከዛ የሚጠቅማችሁን ነገር ብታደርጉ ነው ወደዛ መድረስ የምትችሉት ለዛም ነገር ሶሉሽን የምትሆኑት አሁን ያላችሁ ነገር ላይ ስታውቁ ስለዚህ ፖለቲካ ሌሎች ነገር አንተ ይወት ጋር ይገናኘው ማደርስበት አድርገው ማትፈታውን ነገር ባትሰመው ይጠቀማል ለምን የሱ የራሱ ተመደቡ ሰዎች አሉ የራሱ ሰዎች የሚሞትለት የሚደባደብለት አለኝ ብሎ የሚሰራው ሰው በየዴ አንተ ደግሞ የተባልከው ነገር ጧት በርን ክፈት ቤትን ጥረግ ቸርችና ጸልይ ያንተ ኮንሰርን ያንተ ኢንፍሉዌንስ ይሄን ብታደርገው አንተ ፍሬያማ ምን ነው ስለዚህ ይሄን ነገር ማሰብ አለባችሁ ማለት ከዛ የኛ ትክክለኛ ደግሞ ፖለቲካ ምንድን ነው ለመንግስታት ምን አርጉ ጸልዩ እግዚአብሔር ይመስገን ሰው ሁሉ ደደቃለ ከዚህ ብቻ ውጭ ሌላ ውጭ ማሰብ አስፈልግ
ቁጭ ብለን ግን በዚህ ገቡ በዚህ ወጡ ተቃላረ በዚህ ገቡ እንዲ ነው ይባል አውርተ ነው ንፋስ ምንም ወስ ምትባል ምንም አየር መጨበጥ ያውም እኮ ዩቲዩብ እኛ ብር ሊበሉን እኮ አሳምሮ ትንሻን ወሬ ያደቀ የሚያወሩብን ማለት ስለዚህ የሚጣፍጥ ነገር ይበላል ግዚያችንን ከመናፈጅ እንደ ይሄም ሌላ ይሄ ብቻ አይደለም ብዙ ነገሮች ላይፋችን የማይጠቅመን ነገር አታው የሚጠቅማችሁ ነገር ላይ ብትሄዱ ግዚያችሁን ሴፍ ታደርጋላችሁ ግዚያችሁን እናንተ በሚጠቅም ነገር ታሰባላችሁ ጌታ ይመስገን ስለዚህ መሰረት ወዳለው ሀብት መሰረት ወዳለው ወደሚቀጥል ነገር ለመግባት ይሄኛው አመት በመንፈሳዊ ነገር በሪቨሌሽን ምን ማድረግበት ነው የማድግበት ነው ለዚህ ውሳኔ ራስ እየሰጣለሁ በጣም ፎከሴ ጧትና ማታ ናፍቆቴ ነው ከዛስ ይሄንን ነገር ሳደርግ ፊዚካሊ ራሱ ምን አደርጋለሁ ጠንካራ ሆናለሁ ባለኝ ሀብት ላይ ሜንቴን አድርጌ መቆየት ይችላል በደም ነገሮችን የጨመርኩኝ የጠበቅኩኝ ሳልፈረስ ፈርስቴ ሳላደርግ ነገሩን መጨመር ይችላል አለበለዚያ ግን ባለኝ በመንፈሳዊ ነገር ባመጣሁት ነገር እንኳን ያለኝ ኮኔክሽን የሚቋጠር ከሆነ ከሌሎች ነገር ጋር አዳፕት ማድረግ ከሆነ ከራሴ ሀብት ላይ ተነቅዬ ባራለሁ ለዚህ ነው እስራኤል ሰዎችን በመካከላቸው ያሉ ሰዎችን አርቋቸው ለምን ኑሯቸውን ምን እንድታርጉ እንዳትቀስሙ ከዛ አውሪትኛውን እየቀሰምከው የሚጠቅምህን ጓደኛ ቸርች መንፈሳዊ ነገር የሚያሳድግ አያችሁት ሰዎች ወደረም ጠላን ሰው ታዘዘ የሚባለው ሳቋርጧትና ማታ የሚያደርገው ነገር እና አሁንም ሰው እግዚአብሔርን አልታዘዘ ማለት ቁጭ ብሏል ማለት አይደለም ሌላ ነገር ምን ያረክ ነው እየታዘዝክ እየሮጥክ እየተገዛ ነው የው የተገዛ መታቀው እየጠቆር ነው ያለቀስ ነው ወይ ነው ያልን ነው ይኡ ያልን ነው ወይ ደግሞ ለጥቂት ጊዜ እየተደሰተን ነው ያም ምንም አይሰራ እዚህ ሁላችንም ወደዚህ ፒውር ወደ ሆነው እኛን ብለስ ወደሚያደርገን መንፈሳዊ መታዘዝ ለመምጣት የመጀመሪያው ነገር እግዚአብሔር ማወቅ ምን ያደርጋል ይቀድማል እግዚአብሔር ማወቅ ደግሞ እንዳልኳችሁ ጥክስ አይደለም ፐርሰናሊ በውስጣችሁ እሱን ኤክስፒሪየንስ ማድረግ እንዳባት ተች ማድረግ በደም ከዛ በኋላ ይሄንን ህይወት እስክትኖር ድረስ በደም ባርገን ይሄን ሊጠቅማን የሚችል ትምህርት እንማራለን እንጸልያለን አብረን በጣም ረጃጅም ጸሎት እንጸልያለን ትሬንድ እናረጋለን በደም ጥሩ ጥሩ ትምህርቶችን እንማራለን ከዛም በኋላ ያንን ቴስት ማድረግ ከቻለን ዋናው ትልቁ ነገር አንድ አማኝ በዚህ ምድር ላይ ከተጠራበት ከተወለደበት አንዱ ትልቁ ብለሲንግ አባታችን ለማወቅ ነው አይደል ጌታ ይመስገን እዚህ ከዚህ በላይ ብለሲንግ ለማት ከዛ አባታችን በማወቁ ስራችሁን ምታቁ ይሄ ሁሉ ያለቀስንበት ይሄን ሁሉ ይከበርንበት ነገሮች ሁሉ ጉድፍ እንደሆነ ታውቃላችሁ ማለት ያታገለን ዋጋ ያስከፈለን ነገር በጣም ያሳዝናል እዚህኛ ሁላችን ወደዚህ የከበረ ነገር እንድንመጣ እግዚአብሔር ጠርቶናል እቺን ቃል አብረን ጸልየንባት ከዛ ኦፈር እናደርጋለን ማለት ነው ኤፌሶ ምዕራፍ 1 ላይ ኤፌሶን 1:17 ላይ የክብር አባት የሆነውን በልስኬኔ ጋር የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንዳውቅ የጥበብና የመገለጥ መንፈስ እንዲሰጠኝ እጠይቃለሁ የክብር አባት የሆነውን የጌታችን ኢየሱስ ክርስቶስን አምላክ ይበልጥ እንዳውቅ የጥበብና የመገለጥ መንፈስ እንዲሰጠኝ እጠይቃለሁ በኔ ላይ የጥበብና የመገለጥ መንፈስ አለ አባቴን አውቀዋለሁ አባቴ ወልዶኛል እኔም ደግሞ የተከበርኩ ልጅ ነኝ አባትና ልጅ አንድ ናቸው አንድ ቤተሰብ ናቸው አባትን ማወቅ ለኔ ቀላል ነው አባቴ ራሱን ገልጦልኛል ያለኝን ቃል አደርጋለሁ በህይወት መኖርአለሁ አባቴን ማወቅ የሁሉ ቀን እድሌ ነው ብርሃኔ ነው